ሰላም ሰላም የተከበራችሁ የምርጥ ሚዲያ ተከታታዮች በእያላችሁበት እንደምናላችሁ ምርጥ ሚዲያን ስለምትከታተሉ ሰብስክራይብ ስለምታደርጉ እንደዚሁም ሐሳብ አስተያየቶቻችሁን ስለምትሰጡን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ ማዳዲስ ጉዳዮችን በየለቱ ወደናንተ ማድረስ ይቀጥላል። ዕለተ ሐሙስ ታህሳስ 2 2012 ዓመተ ምህረት ለኢትዮጵያ ልዩ የምትባል ቀን ነች ሊባል ይችላል። በተለይም ደግሞ ታሪካዊ ቀን ለነላት እንችላለን። ምክንያት ከተባለ ደግሞ የመጀመሪያው የዓለም የሰላም የኖቤል ተሸላሚው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሀገራቸው የተመለሱበትና ከፍተኛ አቀባበል ከህዝባቸው ያገኙበት እንደዚሁም ደግሞ የጥምቀት በዓል በዩኔስኮ የማይዳሰሱ ቅርሶች ማዕከል የተመዘገበበት ልዩ ቀን እንደሆነ ለማስተዋወስ እንወዳለን። እነዚህ ሁለት ጉዳዮች በሰፊው ለማብራራት ከኛ ጋር ቆይታ እንድታደርጉ እንጋብዛችኋለን። የመጀመሪያው ጉዳይ የዓለም የኖቤል የሰላም ሎሬት ጠቅላይ ሚኒስትር ዶክተር አብይ አህመድ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ደማቅ አቀባበል ተደርጎላቸዋል። ከቦሌ አውሮፕላን ማረፊያ ቀጥሎ በመስቀል አደባባይ ከዛም ደግሞ በስድስት ኪሎ ቤተ መንግስት ደማቅ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትሩ የ2019 የኖቤል የሰላም ተሸላሚ በመሆን ሽልማታቸውን ከትናንት በስቲያ በኖርዌይ ኦስሎ በተካሄደ ደማቅ ስነስርዓት መቀበላቸው ይታወሳል። ጠቅላይ ሚኒስትሩ ዛሬ አዲስ አበባ ሲደርሱም ከፍተኛ የመንግስት ባለስልጣናት፣ ታዋቂ ግለሰቦችና የተለያዩ የማህበረሰብ ክፍሎች ተወካዮች አቀባበል አድርገውላቸዋል። ለክብራቸውም 21 ጊዜ መድፍ ተተኩሷል። በተጨማሪም በአውሮፕላን ማረፊያው የባህል ውዝዋዜ አቅራቢዎችና የማርሽ ባንድ ለአቀባበሉ ድምቀት ሰጥቷል። ዶክተር አብይ ለሰላምና ለዓለም አቀፍ ትብብር ላደረጉ ጥረት በተለይም ደግሞ በኢትዮጵያና በኤርትራ መካከል ለአመታት የዘለቀው የድንበር ይገባኛል ውዝግብ በሰላም እንዲፈታ ተነሳሽነት በመውሰዳቸው የ2019 የኖቤል የሰላም ተሸላሚ እንዳደረጋቸው ኮሚቴው መግለጹ የሚታወስ ነው። በተጨማሪም ሁሉም ባለድርሻ አካላት በኢትዮጵያ በምስራቅና በሰሜን ምስራቅ አፍሪካ አካባቢ ሰላምና እርቅ እንዲመጣ ላደረጉት አስተዋጽኦ እውቅና ለመስጠትም እንደተመረጡ ኮሚቴው መግለጹ ይታወሳል። ኮሚቴው በተለይም ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ከኤርትራ ጋር ሰላም ለማምጣት ቃል መግባታቸውን በማስተዋወስ የድንበር ኮሚሽን ውሳኔውን ያለምንም ቅድመ ሁኔታ በመቀበል ሀገሪቱ አስመራ ላይ የሰላም ስምምነት እንዲፈራረሙ ማስቻላቸው ነው ያስታወሰው። ከኢትዮጵያና ኤርትራ የሰላም ስምምነት በተጨማሪ ጠቅላይ ሚኒስትሩ ሻክሮ የነበረውን የጅቡቲና ኤርትራ ግንኙነት እንዲስተካከል ሚና እንደነበራቸው አስታውሷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአቀባበል ስነ ስርዓት በኋላ በአውሮፕላን ማረፊያ በቦሌ ዓለም አቀፍ አውሮፕላን ማረፊያ ቪአይፒ ክፍል ውስጥ እንደገለጹት ከሆነ እንግዲህ ሽልማቱን እንዲሁም በርካታ እናቶች ማማጣቸውን ገልጸዋል። በርካታ እናቶች በየጓዳቸው ሲያለቅሱ እንደዚሁም ደግሞ ሲማጸኑና ጸሎት ሲያደርጉ እንደነበረ አውቃለሁ። ስለዚህ ለነሱም ምስጋና ይገባቸዋል ሲሉ ተናግረዋል። የኖቤል የሰላም ሽልማቱ የሀገራችንን መልካም ገጽታ ለዓለም ለማሳየት መልካም እድል ይዞ መምጣቱን ያነሱ ጠቅላይ ሚኒስትሩ በመስማማትና በመደማመጥ እንዲሁም በአገር ፍቅር ሀገራችንን ለማሳደግ ይህንን በመልካም አጋጣሚነት ልንጠቀም ይገባል ሲሉም ተናግረዋል። ሽልማቱ እውን እንዲሆን ላደረጉት ለኢትዮጵያና ኤርትራ ህዝቦች በተለይም ደግሞ ለኤርትራው ፕሬዚዳንት ኢሳያስ አፈወርቂም እንደዚሁ ምስጋናቸውን አቅርበዋል ማለት ነው። በእርግጥም ጠቅላይ ሚኒስትሩ በአቀባበል ስነ ስርዓቱ ላይ መጠነኛ ድካም ያለባቸው ይመስላል። አንድም ረጅም ጉዞ ከማድረጋቸው፣ ሁለትም ደግሞ በቂ እንቅልፍ ካለማግኘታቸው ጋር የተያያዘ ሊሆን እንደሚችል እንገምታለን። ለማንኛውም ግን ከቦሌ ዓለም አቀፍ አየር ማረፊያ ቀጥሎ እንግዲህ በቀጥታ ጠቅላይ ሚኒስትሩ ያመሩት ወደ መስቀል አደባባይ ነበረ። መስቀል አደባባይ እስኪደርሱ ድረስ የነበረው የህዝብ ብዛት
እንደዚሁም የነበሩት አቀባበል ስነ ስርዓቶችና የሞቀ ሂደትም እንግዲህ ለበርካቶች አስደማሚ ነበር ማለት ይቻላል። ህዝቡ ለዶክተር አብይ ፍቅሩን የገለጸበት እንደዚሁም ደግሞ በኖቤል ሽልማቱን በማሸነፋቸውም ደስታውን ያሰማበት እንደሆነ በደንብ እየታየ ነው። እስከ መስቀል አደባባይ ድረስ የነበረው ድባብ እጅጉን አስገራሚ ሊባል የሚችል ነው። መስቀል አደባባይ ሲደርሱም የነበረው ህዝብ ከእጅጉን ለመግለጽ የሚከብድና በኢትዮጵያ ባንዲራ ያሸበረቀ በዶክተር አብይ ምስልም እንደዚሁ ያሸበረቀና በርካቶችም የተለያዩ ለዶክተር አብይ ያላቸውን አድናቆት ፍቅር እንደዚሁም አክብሮት የገለጹበትን መፈክሮች ይዘው ታይቷል። እንደዚሁ የተለያዩ ፈረሶችን የያዙ ሰዎችም ፈረሶቻቸውን እየጋለቡ እንግዲህ ለዶክተር አብይ ያላቸውን ፍቅር ገልጸዋል ማለት ነው። ከዛም በኋላም በአራት ኪሎ በነበረው የቤተ መንግስት ስነ ስርዓትም ላይ የተለያዩ ባለስልጣናት እንደዚሁም ታዋቂ ሰዎችና ጉዳዩ የሚመለከታቸው አካላት በቤተ መንግስት ተገኝተው ለጠቅላይ ሚኒስትሩ ከፍተኛ አቀባበል እንዳደረጉላቸው ለማስተዋል ተችሏል። በአጠቃላይ ግን የኢትዮጵያ ህዝብም ሆነ ለአፍሪካ ህዝብ ኩራት የሆነው የዶክተር አብይ የኖቤል ሽልማት እጅጉን አስደሳችና አብረቅራቂ እንደነበረ ማስተዋል ተችሏል። በተለይ የኢትዮጵያ ህዝብም ከነበረበት አስቀያሚ ችግርና ከነበረበት መጥፎ ስሜት የተላቀቀበት ደስታውን የገለጸበት በቀላሉም እንግዲህ ደስታውን ገልጾ ማለፍ ያልቻለበትና በርካቶችም በእንባ የተራጩበት እንደሆነ ማስተዋል ተችሏል። ለማንኛውም በድጋሚ ለኢትዮጵያ ህዝብ እንኳን ደስ አላችሁ ለማለት እንወዳለን። የደስታ መግለጫው ብቻ ሳይሆን ለኢትዮጵያ አዳዲስ ጉዳዮችና ደስታን የሚፈጥሩ ጉዳዮች ቀጥለዋል ማለት ነው። ለዚህ እንደ ማሳያ የሚወሰደው ሁለተኛው ዜናችን ነው። የጥምቀት በዓል እንግዲህ በተደጋጋሚ በዩኔስኮ የማይዳሰስ ቅርስ ሆኖ እንዲመዘገብ ጥረቶች ሲደረጉ መቆየታቸው ይታወሳል። ይህም እንግዲህ ተሳክቶ የጥምቀት በዓል በዩኔስኮ የማይዳሰስ ቅርስ ሆኖ እንዲመዘገብ መወሰኑ በዛሬ ጠዋት ሰምተናል ማለት ነው። ስለዚህም ዶክተር አብይ አህመድ እግረ እርጥብ ናቸው ሊባል ይችላል። ምክንያቱም ከኖቤል የኦስሎ ሽልማታቸው መልስ ወደ አዲስ አበባ በገቡበት ቅጽበት እንግዲህ ዩኔስኮም የጥምቀት በዓልን የማይዳሰስ ቅርስ ሆኖ እንዲመዘገብ ውሳኔ አስተላልፏል። የጥምቀት በዓል የማይዳሰስ ቅርስ ሆኖ እንዲመዘገብ መወሰኑን እንግዲህ የገለጸው በተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ወይም ደግሞ ዩኔስኮ እንደሆነ ተገልጿል። ዩኔስኮ በኮሎምቢያ ቦጎታ በቅርስ ጥበቃ ዙሪያ እያካሄደ ባለው ስብሰባ ነው በኢትዮጵያ የጥምቀት በዓል አከባበር የማይዳሰስ ቅርስ ሆኖ እንዲመዘገብ ውሳኔ ያስተላለፈው። በዚህ መሰረት እንግዲህ የጥምቀት በዓል ከመስቀል ከጨምበላላ እንደዚሁም ከፍቼ ጨምበላላ እንደዚሁም ከገዳ ስርዓት ቀጥሎ በዩኔስኮ የተመዘገበ አራተኛው የማይዳሰስ ኢትዮጵያዊ የዓለም ቅርስ ለመሆን ችሏል። በእርግጥ በኢትዮጵያ ደረጃ በርካታ በዩኔስኮ የተመዘገቡ የሚዳሰሱ ቅርሶች አሉን። ነገር ግን በማይዳሰስ ደረጃ የነበሩት ከዚህ ቀደም ሶስት ብቻ ነበሩ፤ የመስቀል በዓል፣ የገዳ ስርዓትና የፍቼ ጨምበላላ በዓላት ብቻ ነበሩ። አሁን የጥምቀት በዓል አራተኛው ሆኖ በዩኔስኮ የማይዳሰሱ ቅርሶች ውስጥ የተመዘገበ የኛው ቅርስ ሆኗል ማለት ነው። በዓሉ በዩኔስኮ የማይዳሰስ የዓለም ቅርስ ሆኖ እንዲመዘገብ የኮሚቴው አባል የሆነችው ጅቡቲ ከፍተኛ አስተዋጽኦ ማበርከቷን በፈረንሳይ ከኢትዮጵያ ኤምባሲ ያገኘነው መረጃ ያመለክታል። ስለዚህ ለጅቡቲ ከፍተኛ ምስጋና ይገባታል። ስለዚህ የሰሞኑ ጉዳይ የሰሞኑ ጊዜ የኢትዮጵያ ጊዜ ነው ሊባል ይችላል። ምክንያቱም በታላላቅ መድረኮች ላይ በተለያዩ ግለሰቦች ሆኑ በቅርሶቻችን ስማችን እየተነሳና ከፍ ከፍ እያለ ነው። በቀጣይም በዚሁ መንገድ በሰላምና በጤና
በጥሩ ሁኔታ የሚሰራበት አጋጣሚ ካለ በተመሳሳይ ስማችን ከፍ ማለቱ አይቀርም። አሁንም ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኘን።